ዓለማችን ከፍተኛ የአየር ንብረት ለውጥ እየናጣት ይገኛል። ይህ ደግሞ ከፍተኛ ሙቀት፣ ጎርፍ፣ ሰደድ እሳትና መሰል የተፈጥሮ አደጋዎች ደጋግሞ እየጎበኛት ነው። መንስኤው ዘርፈ ብዙ ቢሆንም ከፍተኛ የደን መመናመን ግን ዓለማችንን ችግሩን እንዳትቋቋም አድርጓታል። ሀገራችን ኢትዮጵያ ላለፉት ዓመታት አረንጓዴ አሻራን በሰፊው ስትተገብር ቆይታለች። በተለይ ደግሞ ባለፉት 4 ዓመታት 20 ቢሊዮን ችግኞች ለመትከል ታስቦ ከ25 ቢሊዮን በላይ ችግኞች ለመትከል ተችሏል። ይህ ቁጥር አግሮፎረስትሪውንና ለከተማ ውበት የሚሆነውን ችግኞች ጨምሮ ነው። በአማራ ክልል ምስራቅ ጎጃም ዞን ውስጥ የተለያዩ ወረዳዎች ላይ የአረንጓዴ አሻራ ስራዎች በስፋት እየተሰሩ ይገኛሉ። ይህ ቦታ ከዓመታት በፊት በውሃ መሸርሸር ምክንያት ከፍተኛ ጉዳት የደረሰበት ቦታ ነበር። ለእርሻም ይሁን ለከብት መኖ ማምረቻ የማይሆን አርሶ አደሮቹ በዚህ አካባቢ ላይ ችግኞች ቢተከሉና ጥብቅ ቢሆኑ የተሻለ እንደሆነ የግብርና ጣቢያ ባለሙያዎች ሲነግሯቸው ብዙም የሚዋጣ ሐሳብ አልነበረም። አነሰም በዛም ከብቶቻቸው እንዲያርፉበት ይፈልጉ ነበርና ነው። ባዶ ነበር። ባዶ ዝም ብሎ እንዲያው የከብት መተኛ ነበር። አሁን ብንለው ጥቅም አጣንለት። ይሄ ትክልት ሲመጣልን ሞከርነ ትክልት ሞከርነ። በቃ እንትን እያስከበርነ ራሳችን በራሳችን እየተቀጣጣነ አንተ ከብት ያስገባ ከአንተ የደቀደክ እያል እንዲያውም በደንብ አድርገን ተንከባከብ ነው። ይሄ በዚታች እንዲያውም ቀደም ድሮ ነው የተከለበት። በጣም የተራቆተን የነበረ ቦረቦር ዝም ብሎ ጉርድና በጣም የተራቆተን የነበረ በጣም እንደዛ ስለሆነ ጥቅምም ሰዚህም ነው የነበረው። ዝም ብለን ነው ዝም ብለን የከብት መቋሚያ እንዲች ነው የነበረ እንጂ ምንም ጥቅም ይሰጥም አልነበረ። አሁን ግን ያው ወደፊት ተነሳሳንና ይህን ትክልት ተክለን መጠቀም አለብን ብለን ያው በ2011 ይህንን ተከላ ጀመረ። ግን ያኛው ቀደም ይላል ደግሞ ብዙ ጊዜ ትንሽ ቀደም ይላል እና ይህንን እንደዚያ ብለን ይህንን ተከላ ጀመርን። የተከላ ሳይቱን ከመለየት ጀምሮ አንደኛ በጣም የተጎዳ ቦረቦር የፈጠረ የተጋጋጠ መሬቶች ነው ለተከላ መጀመሪያ የሚመረጠው። ከምርት ውጭ የሆኑ መሬቶች የወልም ሊሆኑ ይችላሉ፣ የግልም ሊሆኑ ይችላሉ። ለምሳሌ በግል ግማሽ ጥማድ ጀምሮ በዚህ አረንጓዴ አሻራ የምናሳትፍበት ሁኔታዎች አሉ። ስለዚህ እዚህ ጋር ስንግባባ አጠቃላይ አንደኛ የአፈር መሸርሸሩን ወይም የአፈር ክለቱን ለመከላከል ነው የመጀመሪያ ዓላማው። ከዚህ አንጻር መሬት ከመለየት ጀምሮ መሬት ለየታ የምንጀምረው ጥር ጀምረን የካቲት ጀምረን። ስለዚህ ከዛ ጀምሮ በጣም የተጎዳ ከምርት ውጭ የሆነን መሬት ወደዚህ ለማዞር ከህብረተሰቡ ጋር እየተስማማን እያስገባን ያለንበት ሁኔታ ናለ። ይህም አጠቃላይ ስራው ውጤታማ እንዲሆን ዘላቂ እንዲሆን የሚያደርገው ይሄ ነው። አረንጓዴ አሻራ ዘመቻ ገፊ ምክንያቶች አሉ። እንደሚታወቀው ብሮድሊ የሚታወቁት አንደኛው ከዚህ ከአየር ንብረት ለውጥ ጋር ተያይዞ የአየር ንብረት ለውጥ ያስከተለው ሁለንተናዊ ተጽዕኖ፣ እሱን ለመቀልበስ እንደ ሀገር እየተሰራ ያለው ፕሮግራም አንዱ እንደ ገፊ ምክንያት ይወሰዳል። በአካባቢያችንም ከጊዜ ወደ ጊዜ ከደን መመናመን ጋር ተያይዞ የአካባቢ መራቆት፣ የአካባቢ መድሀየት፣ የአፈር መሸርሸርና መሰል ችግሮች ያስከተሉት በሰብልም በእንስሳት ምርታማነት ላይም ያስከተሉት ከፍተኛ ተጽዕኖ አለ። ይሄ ሄዶ በአርሶ አደሩ የዕለት ከዕለት ኑሮ ውስጥ ከፍተኛ ጫና ማስከተሉ አልቀረምና ይህንን ጫና ለመቀልበስ ነው ስራ እየተሰራ ያለው። አሁን የአየር ንብረት ለውጡን ልንቋቋም በምንችልበት ደረጃ የተሰራ አንድ ጥሩ ስራ አለ ቢባል እዚህ የአረንጓዴ አሻራ ላይ የተሰራ ስራ ነው። ስራውን እኔ ከቁጥሩ ባሻገር ህብረተሰቡ ጋር በመጣው አመለካከት እና ዜጋው እንዴት ነገሩን እንደተቀበለ ብዙ ልዩነት የሚፈጠርባቸው ነገሮች አሉ። ነገር ግን ይሄኛው ስራ ልዩነት ጠቦ ሰዎች ሁሉም ለጄኔሬሽን የሚጠቅም ስራ ነው ብለው የወሰዱት ስራ መሆኑ በጣም ትልቅ ቦታ እንዲሰጠው ያደርጋል። አሁን ላይ በአርሶ አደሮቹ ዘንድ ስለ ጥቅሙ ድርድር የለም። በጥቂት ጊዜ ለውጡን አይተውታል። ለከብቶቻቸው መኖ ከመያዝ ጀምሮ የአፈር መሸርሸርና ጎርፍን ይዞላቸዋል። ከዚህ ከፍ ብሎም ምንጮች መውጣት ጀምረዋል። በምስራቅ ጎጃም ዞን በአሁኑ ሰዓት ከ291 ሄክታር በላይ መሬት በደን ተሸፍኗል። ቁጥጥር አለ። በወር ማን አበላ፣ ማን ከብት ለቆት ነበር፣ ማንስ ይህን አድርጓል፣ ማን ወደ ተደናችን ወደ እንትናችን ያስገባ የሚል እየተቆጣጠርን
ራሱ በራሱ እየጠበቀ ራሱ እኔም አሁን እናንተ በዚያ በኩል ተሰርቃችሁ ብታስበሉብኝ እኔ ተሪያ አይደለም ሳይ አይ ነከሌ ሰልስትና ተሰስተዋል ይስክናል እየተባባልን በጣም አርገን ነው አስከብረን እንደዚህ ያደረስነው። ባጭር ጊዜ መልሰው አካባቢው አገግሞ በውስጡ አርሶ አደሮች ሳር እያጭዱ እየተጠቀሙ ያለበት ሁኔታ ነው ያለ። የሳር ምንጭ የገቢ ምንጭ የሆኑበት ሁኔታ እየተፈጠረ የስራ እድል እየፈጠረ ያለንበት ሁኔታዎች ተፈጥረዋል። ይህ ምንድነው? አካባቢው ተሮ በማገግመው ከውጤታማነት አንጻርም ከ85% በላይ ጸድቋል። አጠቃላይ የተተከለው ማለት ነው። ስለዚህ ይሄ የተተከለው ችግኝ በእንክብካቤ ደረጃ አርሶ አደሩ ሳርም ስለሚያገኝለት ስለሚሰበስብለት ለእንስሳቶቹ የመኖ ምንጭ ስለሆነ አሁን ላይ ተራ ገብቶ በራሱ ያለማንም ጎትጓችነት መጀመሪያ ግንዛቤውን ፈጠርነት አሁን ራሱ እየጠበቀ ምንም እንደምታዩት እንስሳት ወደዚህ ዝር የማይሩበት ሁኔታ ተፈጠረ። ወደ 238 ሚሊዮን ችግኝ እንዲሁ በተመሳሳይ ተተክሏል። 238 ሚሊዮን ችግኝ መትከል ብቻ ሳይሆን የመጽደቅ ምጣኔውንም ከፍ ለማድረግ ስራ በመሰራቱ ምክንያት ወደ 80% የመጽደቅ ምጣኔ እንዲኖረው ማድረግ ተችሏል። በተመሳሳይ በሶስተኛው ዓመትም በ2013-14 የተከላ ዓመት ወደ 254 ሚሊዮን ችግኞችን ተክለናል። በዚህ ዓመት እንደተባለው የመጽደቅ ምጣኔያቸው የመጽደቅ ምጣኔ አሰስመንት ተሰርቶ ስለነበረ 80% ነው። በዚህ ዓመትም ይህንን ፕሮግራም ከዓመት ዓመት እያሻሻልን ይሄድን ወደ 277 ሚሊዮን ችግኞችን ለመትከል አቅደን እስካሁን በመጣንበት የተከላ ስራ አልተጠናቀቀም። እንደምታውቁት እስካሁን በመጣንበት ሂደት ወደ 240 ሚሊዮን ችግኞችን ተክለናል። የመጽደቅ ምጣኔውን ከ80% ወደ 85% ከፍ ለማድረግ ስራ እየሰራን ያለ ነው። ወደ 25 ቢሊዮን ችግኞች ናቸው የተተከሉት። ከዛ ውስጥ ወደ 48% አካባቢ የሚሆነው የደህንነት ባህሪ ሲኖረው፣ ቀሪው ወደ 52% የሚሆነው የአግሮፎረስትሪ ነው። ለምግብነት ሊሆኑ የሚችሉ ነገር ግን ለካርበን ልቀቱ ትልቅ አስተዋጽኦ የሚያደርጉና የአየር ንብረቱ ላይ አስተዋጽኦ ያላቸው ናቸው። በጣም ደስ ይለናል። ምንድን ነው ስንት አራይቶች ስንት ነገሮች ሁሉ እየቀረቡ እየተሰማሩልን ነው። አራይቶችን እየ ሲመጣ ደስ ይለናል። በግል በቀደም ያስከበርነው ደን አለ በጅታችን፣ ያንን እያየነ ደግሞ ይሄንን ብንል አሁን ከዚያና ከዚህ የሚሉ አራይቶች በጣም ደስ ይለናል። ምን በመመሪያው በመንግስት አፎኋንም በሁኔታ በእርዲዮም በምንም ስለምናደምጠው አራይቶች በሀገር ላይ እንዳይባረሩና አገር ለቀው እንዳይሄዱ ስለሚባል እኛ አሁን ደስ እያለን ነው። የሚዘንበው ዝናብ ወደ መሬት ይገባል ማለት ነው። ወደ መሬት ይገባል ማለት መሬት ውስጥ ይከማቻል። መሬት አፈር የውሃ ሪዘርቬር ነው፣ የውሃ ሪዘርቬር ነው። ስለዚህ ውሃ መሬት ውስጥ ይቀመጣል ማለት ነው። ያ ማለት ታች ወርዶ ምንጮች ይጎለብታሉ። ቅድም ያነሳሁት በመስኖ ተጠቃሚነታቸው ይሰፋል ብለን የምናነሳው ይሄ ነው። ስለዚህ የዚህ አፈር ባለበት አፈሩ ለምነቱ ተሻሽሏል፣ ወደ ቀድሞ ይዞታው ተመልሷል። በተመሳሳይ ማምረት ጀምሯል፣ በቂ መኖ እያመረተ ነው። በተመሳሳይ የሚያምር ደንም አብቅሏል ማለት ነው። በሀገር አቀፍ ደረጃ የተተከሉት 25 ቢሊዮን ችግኞች የመጽደቅ መጠናቸው ሲታይም ከ80% በላይ ደርሷል። ህብረተሰቡ ለምግብነት ሊውሉ የሚችሉ ነገሮችን ከዛ ማግኘት፣ የአየር ንብረቱን መቋቋም፣ እንደገና ደግሞ አሁን ኤክስፖርታችን አይተ ከሆነ ለአመታት ቡና ላይ ብቻ ነው ፎከስ አድርጎ የተሰራው። ቡና በራሱ ጠቃሚ ነው፣ ግን የሚደግፈው ነገር መኖር አለበት። በዚህ ምክንያት አሁን አቮካዶ እና ሌሎች አትክልትና ፍራፍሬ ላይ በደንብ ተሰርተዋል። ይሄ አሁን ወዲያው ስለማይከፍለን ሰውን አይታወቀውም። መጀመሪያ ዓመት ላይ የተከልናቸው አሁን ኤክስፖርት ማድረግ ተጀምሯል። የዛሬ 3 ዓመት የነበሩት ቁጥሩ አሁን እንግዲህ በየዓመቱ እየጨመረ ሲሄድ ወደ ምርት የሚገባው ተክል በጣም እየበዛ ነው የሚሄደው። ከዚህ አንጻር እኔ አረንጓዴ አሻራ ትልቅ ስራ የተሰራበት ነው። ሌላው በዚሁ በምስራቅ ጎጃም ዞን ውስጥ የምትገኘው ጎዛ ምን ወረዳ አንዷ ናት። ንረታ ቀበሌ ደግሞ ባለፈው በ2013 ሰኔ ወር ለመጀመሪያ ጊዜ በ16 ሄክታር ላይ ችግኞችን ተክለዋል። የከብቶቻቸው ሙያ የነበረና አነሰም በዛም ግጠው የሚገቡበት የነበረ መሬት ችግኝ ይተከልበት ስንባል ቅር ብሎን ነበር። አሁን ግን የተሻለ ለውጥ እያየንበት ነው ይላሉ አርሶ አደሮቹ። አምና የተከልንበት ግብርና መጦ የውሃ ካፋችንና ዶማችንን ይዘን ሴት ወንዱ አብሮት ሰርተናል እና ተክለናል። የከብት ሙያያን የነበር ከብቶቻችንን ሙያያን የነበር እየከለከልን አሁን
ይሄ ልማት ሲመጣ ከብቶቻችን እናቆመን እያጨር እንሰጣለን። አሁን ተሸሽሏል፣ ገደሉም እየዳንልን ነው። ሁለመነው እየቆቋመ ነው፣ ሸቀሆኑልን ነው። ከብቶቻችንም እየዳኑልን ነው። ቀደም በጣም ደክሞብን ነበር፣ አሁን ሸቀሆናል። ከ25 በላይ ቀበሌዎች አሉን። ሁሉም ቦታ ላይ ከኮኦርዲኔት በመውሰድ ወይም ልኬታ በማካሄድ እያንዳንዱ ቦታ ላይ ከዚህ 4 ዓመት ጀምሮ ማለት ኢቨን ሳተላይት ኢሜጅ ላይ ልታገኘው በምትችል መልኩ ችግኞችን እየተከልን ነው ያለ ነው። ይኸው ከዚህ ውስጥ አሁን የምንገኝበት የጎዛምን ወረዳ ነራታ ቀበሌ ውትርን ተፋሰስ የሚባለው የተከላ ቦታ ላይ ነው። ኦልሞስት ወደ 16 ሄክታር የሚሆን የዲከረንስ ልማት ነው። ከአረንጓዴ አሻራ ጋር ተያይዞ የተከልነው የተከላ ፕሮግራም ነው። ይሄ የምታዩት ችግኝ የተተከለው በ2013 ሰኔ አካባቢ ነው የተተከለው። እንግዲህ የኦልሞስት የአንድ አመት ቆይታ ነው ያለው። በአዊ ብሔረሰብ አስተዳደር ዞን ባለፉት 4 ዓመታት በወል መሬትና በአርሶ አደር መሬት ላይ በተተከሉ ችግኞች 40 በመቶ የደን ሽፋን ስራዎች ተሰርተዋል። የጽድቀት መጠኑም 78.8 በመቶ ነው። በ2013ና 2014 ደግሞ ይኸው የጽድቀት መጠን 75.8 በመቶ ለመሆን በቅቷል። በ2013ና 14 ደግሞ ይኸው የጽድቀት መጠን 75.8 በመቶ አስመዝግቧል ይላሉ የአዊ ብሔረሰብ አስተዳደር ዞን ግብርና መምሪያ ኃላፊ። ተፈጥሮን ካልጠበቃ ትበላለች፣ ከጠበቀው ግን ወደ መብላት እንመጣለን ማለት ነው። ያ ማለት ነው ምርት እናመርታለን፣ የውሃ መጠኑ ይጨምራል። አጠቃላይ እንግዲህ የደን ሀብት ልማታችንን በጠበቅነው መሰረት ያገኘነው ውጤት የመጀመሪያው ታችኛው ተፋሰስ የምንጮቹ መጠናቸው እየጨመረ ያለበት ሁኔታ ነው ያለ ማለት ነው። ከዚህ በፊት በጣም ደኖቹ እየተራቆጡ ሲሄዱ የነበረው ችግር ምንድን ነው? አይደለም ለእንስሳቶች ቀርቶ ለሰው ልጆች እንኳን ለመስኖ እንኳን ለእንስሳት ቀርቶ ለሰው ልጅ እንኳን ውሃ ለማግኘት በጣም ተቸግረን የነበርንበት ወቅት ነው የነበረው። ነገር ግን የላይኛው አፐር ካችመንት ኤሪያውን አካባቢ በደን እየሸፈን ነው እየጠበቅ ነው ስንሄድ ታችኛው ምንጮቹ የምንጭ መጠኑ ወይ ደግሞ የውሃ መጠኑ እየጨመረ የሄደበት ሁኔታ ነው። ይህ ደግሞ አሁን ላይ ለሰው ልጆችና ለእንስሳት ብቻ ሳይሆን ለመስኖ መጠቀም ችለናል ማለት ነው። ሁለት ነገር ላይ ትኩረት እንድናደርግ ነው ባለፈው አቅጣጫ የተቀመጠው። አንደኛ ጥራትን ማዕከል ማድረግ አለብን። ጥራትን ማዕከል ስታደርግ ቁጥርን በተወሰነ ደረጃ መቀነስ አይቀርም። ስለዚህ ዋናው ሴንተር ለሚቀጥሉት 4 ዓመታት ፕሮግራሙ ይቀጥላል። ግን ሲቀጥል ጥራት ላይ ትኩረት እናደርጋለን፣ ደን ላይ ትኩረት እናደርጋለን። ነገር ግን የምናዘጋጀውን ደን አሁን ያለውን ቴክኖሎጂ ሙሉ በሙሉ ባሟላ መንገድ እንዲሆን ስታንዳርድ ያልጠበቁ የችግኝ ማፍያ ጣቢያዎች እንዳይኖሩ በማድረግ ጭምር ከዛ ጀምሮ መሰራት እንዳለበት ባለፈው አቅጣጫ ተቀምጧል። ሁለተኛው ደግሞ ጎን ለጎን አሁን እንዳልኩ ለምግብነትና ለገበያ የሚሆኑት ደግሞ ጎን ለጎን መሰራት እንዳለባቸው አቅጣጫ ተቀምጧል። ያው ቦታውማ ምን ጊዜ የምቀደም እየተሸረሸረ ገደሉ ላይ ያለው ይሄኛው ራሱ እንደዋላ አግባብ እየተጋጠ እንደዚያ ነበር። አሁን ራሱ ማለት ነው ገደሉ እየተና እንትን እያለ ነው። ያው እየተሸራሸ እየጠነከረ መጣ እንትን እያለ ማለት እየተመቻች እንደገና የእኛም ጥቃሞት ያው እንደ ልቅን የነበረ ተዚህ ቀደም አሁን ልቅን የነበረ አሁን ተሽሮት ያው በመተባበር እንትን አለው። አሁን እየወሰድን እያጨርን ወስደን በማሰር ይዘናቸዋል። እየቀለም ነው እየዘመ በሜትር እንካፈልና እየሰር እያጨር እየሰጠናቸው ነው። እንደሚታወቀው በዘበኛ ዝም ብሎ በልቅ በምናምን ነበር የሚታወት በተለይ ነባር ደን የሚባሉት ወይም የተፈጥሮ ደን የሚባሉት አሁን ደግሞ እየተተከሉ ያሉት ሰው ሰራሽ የሚባሉና እነ ዲከረንስ፣ ግራቪሊያ እነዚህ ሸውሸው ወይ ምናምን አይነት ነገሮች ነው እየተተከሉ ያሉት። ሁለቱም አንድ ተፋሰስ ውስጥ ነው እየገባ ያለው። ነባር ተፋሰሱም እዚሁ ነው ማነው ነባር ደኑም አዲሶች የተከላ ስልቶችም እዚሁ ነው ያሉት። ሁለቱንም ማህበረሰቡ የራሱን ኮሚቴ አዋቅሯል ለደን ጥበቃ በሚል ያው ለዛ አቋቁሞ እቺ ከኋላ የምታዩት ቢሮ ለዚህ ደን ጥበቃ ፐርፐዝ ማቴሪያል ያለባትና ብዙ ነገሮችን ሰነድ ኢብን ያለበት የተፋሰሶች ሰነድ የተፋሰሶች ተጠቃሚ ዝርዝር የዚህ ያለበት ሁሉም ሰነድ ያለባት ቢሮ ናት። በሀገር አቀፍ ደረጃ አረንጓዴ አሻራን የማስፋፋት ስራ እየተሰራባቸው ከሚገኙት ክልሎች አንዱ የሆነው የሲዳማ ክልል ነው። ክልሉ ካለው የተፈጥሮ ሀብት በተጨማሪ በተራቆቱ ቦታዎችና ሌሎች ፍራፍሬዎችን መጋቢ የሆኑ አግሮፎረስት ችግኞችን በስፋት እየተከለ ይገኛል።
ወረዳው አዲስ በአዲስ እንተብሎ ከመጣ በኋላ ቦታው በጣም የተጎዳ አካባቢ ነበር። ይሄ አካባቢ ለዚህ ከ2011 መጨረሻ ጀምሮ ነው ወደ ማልማቱ የገባ ነው። ያው ይሄው አሁን ያለንበትን ደረጃ ደርሷል። ቶታል ወደ 4.2 ሄክታር አካባቢ ይሆናል። ያርሶ አደሩን አግሮ ፎረስትሪ ጨምሮ ወጥነት ባለው መልኩ ነው የለማው። እቺ ቦታ ግን አሁን እቺ ምናያት ቦታ ወደ 1.2 ሄክታር አካባቢ ናት። ከዚህ በፊት እንግዲህ በጣም የተጎዳና ገላጣ የነበረ ቦታ ነው። ከ2012 ጀምሮ የግሪን ሌጋሲ ልማት ተካሂዶበት አሁን እዚህ ጋር የምናየው ነገር እነዚህ ትላልቆቹ 2012 አካባቢ ላይ የለሙ ናቸው። ስቲል እስከዚህ ዓመት ድረስ አነስተኛ ችግኞች የተተከሉበት ሁኔታ ነው ያለው እና እንደምታዩት በጥሩ ሁኔታ የለማበት ሁኔታ ነው ያለው። እንደ ክልልም 1 ቢሊዮን ችግኝ ለመትከል በዚህ በአራት ዓመታት አስቀምጠን ወደ 873 ሚሊዮን ችግኝ ተክለና በዚህ ዓመት በ2014 ዓመት ወደ 302 ሚሊዮን ችግኝ ለመትከል ግብ አስቀምጠን ከዛ በላይ የሆነ ችግኝ ማዘጋጀት የቻልንበት እና አሁን ያዘጋጀነውን ችግኝ የተከልንበት ሁኔታ ነው ያለው። ዛኛው የአግሮ ፎረስትሪ የተሸፈነ አግሮ ፎረስትሪ ማለት ጥላ አለ፣ ቡና አለ፣ የተለያዩ ቅመማ ቅመሞች አሉ፣ እንሰት አለ፣ ሙዝ አለ። እነዚህ ነገሮች ጭምር የያዘ ነውና ምናዘጋጃቸው ችግኞች አግሮ ፎረስትሪን መሰረት ያደረጉ ናቸው። ከዛ ባሻገር ደግሞ በአብዛኛው ለፍራፍሬ የሚሆኑ በተለይ አሁን እኛ ክልል ላይ አቮካዶ በስፋት ነው የሚመረተው፣ ማንጎ በስፋት ነው የሚመረተው፣ ሙዝ፣ እንሰት፣ እነዚህ የመሳሰሉ አናናስን ጨምሮ በስፋት ነው የሚመረተው። የምናዘጋጃቸውን ችግኞችም በተለይ የቡና ችግኝም አለ በዛ ላይ በቡና ውስጥ የሚተከሉ ዛፎች መረጣና በተለይ ለቡና ጥላ ዛፍ የሚሆኑ ችግኞችን የማዘጋጀት ለኮንስትራክሽን የሚሆኑ ለማገዶ እንጨት የሚሆኑ እና በተለይ በወይና ደጋውና ደጋማ አካባቢዎች ለኮንስትራክሽንና ለቤት ግንባታም የሚጠቀሙበት ስለሆነ ቀርካ ላይ ትኩረት አድርገን ነው እየሰራን ያለ ነው። አቶ ይስሐቅ ለዳሞ በሸበዲኖ ወረዳ ነዋሪ ናቸው። ከአመታት በፊት አንድ ጓደኛቸው እንደ ቀልድ ነበር ለምን ችግኞችን አታፈሉም ብለው ያማከሯቸው። ምክሩም ከመሬት አልወደቀም ነበር። ያኔ በትንሽ ትንሹ የተጀመሩት የችግኝ ማፍላት ስራ አሁን ላይ ከ3 ሚሊዮን በላይ ችግኞችን ለማፍላት በቅተዋል። በመስኖ ስራ ሲሰራ ነበር። እየሰራው አንድ የሆነ ጓደኛ አለ፣ ኦሮሚያ ችግኝ ይሰራል። ችግኝ እኮ አሁን በየቦታ ሆነ ችግኝ እያለቀ ስመጣ ያው ችግኝ አንተ በጎን ችግኝ ብትሰራ ጥሩ ነው አለ። ጀመርኩ። ጀምሬ እያለው ክብር ጠቅላይ ሚኒስትራችን አረንጓዴ አሻራ ታወጀ። ሳወጅ በቃ ፊት መስኖ ምስራውን ወደ ችግኝ አዘዋውሬ አትክልትና ፍራፍሬም በተለያዩ የደን ዘርና አገር በቀልና ሌላውንም እንትን እያመረትኩ ሸጥ ነበር። ከውጭም መጣል በሰብም ያግዘኛል። ከውጭም ተቀጥሮ የሚሰሩ አሉ። ለነሱ ስልጠና ሰጠዋለሁ። እንዴት እንደጥቃቁ እንዴት እንደምጠቀጠቅ ችግኝ ትራንስፕላንት ሲደረግ እንዴት እንደሚያደርግ ሁሉ። ሌላ ሰውም ያው አካባቢ ያሉትም ብዙ ሰዎች አሁን ወደ ችግኝ ስራ ገብተው እየሰሩ ያሉ አሉ። ያው ከዚህ እየመጡ ይጠይቃሉ። እኔም ያው የዞርኩ እንዲያደርጉ እያልኩ በተቻለኝ አቅም ያው እግዚአብሔር በሰጠኝ ሙያ እኔም ከግብርና እንትን ያገኘሁት ሙያ እሱን ያካፈልኩ ስራውንም እየሰራ ነው። ችግኝን የማፍላት ስራ በመንግስት ብቻ ሳይሆን አርሶ አደሩ በስፋት ማምረት ጀምሯል። ስለዛ አርሶ አደሩ ችግኝ በማምረትም በመሸጥም ተጠቃሚ እየሆነ ያለበት ሁኔታ ነው ያለው። እንደዚሁም ከፍተኛ የሆነ ለወጣቶች የስራ እድል የፈጠረበት ሁኔታ ነው ያለው እና ከዚህ አንጻር አያይዘን በዛ እቅድ መሰረት ሰፊ ስራዎች ተሰርቷል። ከ26 በላይ የችግኝ አይነቶች አሏቸው። ከ37 በላይ ሰራተኞች ደግሞ እሳቸውን ያግዛሉ። ችግኞቻቸውን ማፍላት ከጀመሩ በኋላ ሰርቶ ገንዘብ እንደማግኛ ብቻ ሳይሆን እንደ ልጅም ይቆጥሯቸዋል። አገር በቀሎች አሁን እነዚህ ዌራ መሰላስሉት እስከ 8 ወር በኋላ ነው
ያኛ ከውጭ መጡ ዝርያዎች አሉ። እነሱ 4 ወር 5 ወር ነው እንትን የሚሉት። አሁን እነኚህ የሁለት ዓመት እንትን ነው ዝግባ። ይሄ ያው ለተከላ አሁን ስሩ ይገረዛል። ያ ቁመቱ ከፍ እንዳይል ከፍ ካለ ይበላሽ። ያ ወቅቱ ይጠብቆ እየገረዝ እየሰራ ነው። ሀገር በቀል ችግኞችንም ከውጭ የሚመጡ ችግኞችንም እንደሚያፈሉ የሚናገሩት አርሶ አደሩ የባለሙያዎች ክትትል እሳቸውም ባለሙያን የሚያማክሩበትና የሚሰሙበት ደረጃ ለዚህ እንዳበቃቸው አይሸሽጉም። አጋጣሚ አንዳንድ ከውጭ የሚመጡ ዝርያዎች አሉ። ያ ዝርያዎች ትሪትመንት ይደረጋል። ያ ትሪትመንት ለማድረግ ያው እነሱም ያው ሙያዊ እገዛ እያደረጉኝ ያው ከእነሱ ጋር እነሱም ደከመን ሰለቸን ሳይሉ ያው በድስት እንትን የሚቀቀል ዘሮች አሉ። እነሱን እንትን እያደረጉ ከእነሱ ጋር እየሰራን ያው በተጨማሪም ያ ክልል ባለሙያ ማታም ዛሬ መጣን ነገ መጣን ሳይሉ እየተመላለሱ ያው እንደ ቢሮ ሆኖ ያው እየመጡ እንደ በአንድ በኩል እኔም ሞራል እያገኘው በተቻለ እየሰራ ነው ያለ። ጽድቀት ምጣኔውንም ለማወቅ እንደገና ደግሞ የችግኞቹን ጥራትም ለክትትልም ስለሚረዳ ይሄ እንዲሆን አቅጣጫ ተቀምጠዋል። ስለዚህ አሁን የችግኝ የዘር ዝግጅት ላይ ነው ያለ ነው ለሚቀጥለው። ምክንያቱም ለሚቀጥለው የሚሆነው ዘር አሁን ነው የሚፈሰውና ይሄን እየተዘጋጀ ነው ያለ ነው። እንደ አጠቃላይ ሳይኔ ህብረተሰቡ ጋር የተፈጠረው በእያንዳንዱ ጓሮ ላይ ህዝቡ በጣም ኢንፍሉዌንስድ ሆኗል በዚህ ነገር እና ይሄ ባህል ሆኖ እንዲቀጥል ነው አቅጣጫ የተቀመጠው። በዛው መሰረት ለመቀጠል ነው እኛም ቲም አደራጅተን እየሰራ ነው ያለ ነው። ኢትዮጵያ ህዝብ እያንዳንዱ ዛፍ ገዝቶ ብቻ መትከል ብቻ ሳይሆን ራሳቸው በርበሬ ራፍ ራሱ የተወሰነ በእንትን ላይ እየሰሩ በጀሪካን ውሃ እየገዙ ቢሰሩ ጥሩ ነው። ሁላችንም ያው ሰው ገዝቶ እንትን አይልም። ያ በራሱ የሰራው በራሱ እንትንም የተከለውንም በእንክብካቤ ለመያዝ የበለጠ እንትን ይላል፣ ይጠነክራል። ለምን ልፋቱ አሁን ችግኝ አንድ ችግኝ በዚህ ደረጃ የሚደርሰው እንዴት እንደሚያደግም ያ ስለደከመ አሁን በገንዘብ ሄደው አሁን ከኔ መጥቶ ይገዛሉ አይደል? አንዴ አውቶ ገዝቷል። ድካም በደንብ እንትን አይሰማው። ስለማይሰማው ሁሉም ብሰራ ጥሩ ነው። እያንዳንዳችን ወንድም ሴትን ሳይባል ኢትዮጵያ ህዝብ በሙሉ ብሰራ ደን ችግኝም ይሁን የተለያዩ ፍራፍሬ ዝርያዎችም ይሁን አሁን እዚህ አሁን የምታዩት ፓፓያ አለ፣ አፕል አለ፣ ማንጎ አለ፣ አቮካዶ አለ። ወፎች ራሱ ጠግቦ እንትን ሲሉ አይምሮ ራሱ ካታ ብዙ አግኝቼዋለሁ።